በየዘመኑ የተለያዩ እንቅፋቶችን፣ መሰናክሎችን እና ችግሮችን እያለፈ ዘመናትን የተሻገረው የኢትዮጵያ አየር መንገድ በውስጡ ብዙ ክስተቶችን አሳዛኝም አስደሳችም እያለፈ ዛሬ ያለበት ደረጃ ደርሷል አየር መንገዱ ካሳለፋቸው አስገራሚ ክስተቶች መካከል እንደ ረፒያን አቆጣጠር የፌብሪ 17 2014 ክስተትም አለም የመዘገበውና የማይረሳ ሆኖ መገናኛ ብዙሃንም በወቅቱ በፊት ለፊት ገጾቻቸው ይዘውት የወጡት ክስተት ነው አውሮፕላን ባጋቾች ሲታገጥ በተደጋጋሚ ሰምታቸዋል አውሮፕላን ግን እንዴት በገዛ ብራሪው ይታገታል እንዲሆንላችሁ እንደረፓና ቆጣጣር በፌብሩዋሪ 17 2014 በዕለተ ሰኞ ከኢትዮጵያ መዲና አዲስ አበባ የተነሳው የበረራ ቁጥር 72 ተሰይሞ መዳረሻውን በጣሊያናዊቷ ሮም ከዚያም በሚላን ለማድረግ አቅዶ አስፈላጊውን ሁሉ ዝግጅት በጠቅላላ አጠናቆ ዋናውን አውሮፕላኑን የመዘወሪያ ወንበር ለጣሊያናዊው አውሮፕላን ዘዋሪ በመልቀቅ በረራውን ለማሳለጥና ለመርዳት በረዳትነት ለማገልገል ደግሞ የሀገሩን ሰርዶ በአገሩ በሬ እንደሚሉት የኢትዮጵያዊውን ረዳት አብራሪ ኃይለመድን አበራም በበረራው ላይ ተሰይሞ ነበር ከአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ጅማሮን ያደረገው በረራም በጣሊያኗ ሮም ከዚያም በጣሊያኗ ሚላን ከተማ ይደመደማል ሁለት መንገደኞችን አሳፍሮ ከቦሌ ዓለም አቀፍ አውሮፕላን ማረፊያ የተነሳውን አውሮፕላን በዋና አብራሪነት የሚመሩት ጣሊያናዊው አውሮፕላን አብራሪ ሁሉም ነገር መልክ መያዙን ሲረዱና አውሮፕላኑ አሁን ትክክለኛውን የአየር ከፍታ ይዞ ወደ ጣሊያን የሚያደርገውን በረራ መስተካከሉንና አሁን ሁሉም ነገር ሰላማዊ መሆኑን አረጋግጠው መጸዳጃ ቤት ደርሰው መምጣት እንደሚፈልጉ ለረዳት አብራሪው ነግረውት እርሳቸው ወደ መጸዳጃ ቤት ሄዱ ረዳት አብራሪውም በአፍታ አውሮፕላኑን ሙሉ በሙሉ የመቆጣጠር ኃላፊነቱ እሱ ላይ ወደቀ የሆነው ግን ይሁን የተባለው አይደለም አውሮፕላኑ የኢትዮጵያን አየር ክልል አልፎ የሱዳንን የአየር ክልል ሲገባ ረዳት አብራሪው ከውስጥ በሩን ከረችመው። የአውሮፕላን አብራሪዎች የሚቀመጡበት ኮፕኪት የሚዘጋበት በርም እጅግ ጠንካራና ጠላፊዎችም ሰብረው እንዳይገቡት ተብሎ ከቅርብ ጊዜ ወዲህ የሚመረቱ አውሮፕላኖችም በራቸው ጠንካራ ሆኖ ይመረታል ታዲያም ይህንን በር ከርችሞ ከውስጥ ዘጋው ኢትዮጵያዊው አብራሪ። ማንም እንዳይንቀሳቀስ ሲል አስቸኳይ ትእዛዝ ከኮብኪቱ አስተላለፈ ብቻውን አውሮፕላኑን የተቆጣጠረው ይሄው ኢትዮጵያዊ ረዳት አብራሪ አውሮፕላኑን ወዳልታሰበላትና ወዳልታለመለት አቅጣጫ አቅጣጫውን ቀይሮ ይዘውረው ጀመር ሁሉም ግራ ተጋብቷል ድንጋጤና ዱብዳ በአውሮፕላኑ ላይ የአውሮፕላኑ መልእክት ማስተላለፊያ ወይም ትራንስፖንደር መልእክቱን በመሬት ላይ ሆነው አውሮፕላኑን ደህንነት ለሚቆጣጠሩ የአየር ትራፊክ ቁጥጥር አባላት አስታወቀ ይህንን መልእክት ለማስተላለፍ የሚጠቀምበትን ባለ አራት አሃዝ ቁጥር በማስተካከል sqaw7500 ሲል አውሮፕላኑ መጠለፉን የሚያመለክተውን ዓለም አቀፍ ኮድ ልክ አውሮፕላኑ የሱዳንን የአየር ክልል እየተሻገረ ባለበት ተላልፎ ጉዞውን በረዳት አብራሪው አማካኝነት ቀጠለ። አውሮፕላን ውስጥ ምን እየተፈጠረ እንዳለ ያልገባቸው ተሳፋሪዎች በጩኸት አውሮፕላኑን አወኩት አውሮፕላኑ ወደ 139 የሚጠጉ ጣሊያናውያን 11 አሜሪካውያን አስር ኢትዮጵያውያንን 5 ናይጄሪያውያን አራት የፈረንሳይ ዜጎችን ጨምሮ የተለያዩ ቋንቋዎችን የሚናገሩ ተሳፋሪዎችን በሆዱ አቅፎ እንደነበር መረጃዎቹ የሚናገሩ ሲሆን በተለያዩ ቋንቋዎች በሚናገሩ ሰዎች ተሞልቷልና አውሮፕላኑ በተለያዩ ቋንቋዎች ተናጋሪ ጩኸት ጸሎት ተሞልቶ መታመሱን ከቦታው ላይ ከቤተሰብ ጋር ተሳፍሮ የነበረው ፍራንሴስኮ ኩአሞ የተባለ ወጣት ጣለናዊ ከዘ ጋዜጣ ጋር ባደረገው ቃለ ምልልስ ያን በማስታወስ ይናገራል ዋናው አብራሪ አውሮፕላኑ እየበረረ እንዳለ ረዳት አብራሪው በሩን እንዲከፍት ረዳት አብራሪው ጥያቄውም ካለው በሰላማዊ መንገድ እንዲጠይቅ በሩን እያንኳኳስ ይለምነው ነበር በኋላ ግን በግልጽ በማይክራፎኑ ረዳት አብራሪው አውሮፕላኑን መከስከስ ጭምር እንደሚችል አስጠነቀቀ ከዚያ በመቀጠል የሆነው በጣም አስደንጋጭ ነበር የኦክሲጅን ማስኮቹ ከአውሮፕላኑ ላይ ወደ ሲወርዱ ሁሉም በቃ አውሮፕላን ተሳፋሪውን ይህን ጨምሮ የምንሞትና አውሮፕላኑ የሚከሰከስ ነበር። የመሰለ በጨዋታ ቀለጥ ነው ሲል ለዘጋርዲያን የዜና ወኪል ማኝነቱን ሰጥቷል አውሮፕላኑን የጠለፈው ረዳት አብራሪውም በአውሮፕላኑ መልእክት ማስተላለፊያ በኩል ለመንገደኞች መልእክት አስተላለፈ አርፋችሁ ተቀምጣችሁ የወገብ ቀበቷችሁን ካላጠለቃችሁ ከፊት ለፊት የምትመለከቱትን የአደጋ ጊዜ ኦክስጅን ማቀቢያ የማቋረጥባቸው ይሆናል የሚለውን ቀጭን መልእክቱን ተከትሎ አርፈው በመቀመጥ ቀበቷቸውን ይታጠቁ እንጂ ልባቸውም ቀለባቸውም ሁሉም ከእርሱ ጋር አልነበረም ወደ ጣሊያን መሄዱን ትቶ አቅጣጫውን ወደ ስዊዘርላንድ ጄኔቫ ቢያደርግም የጄኔቫ የአየር ትራፊክ ቁጥጥር ሰራተኞች አውሮፕላኑ መጠለፉን ከማወቃቸው ቀድሞ አውሮፕላኑ በጄኔቫ ዓለም አቀፍ አየር መንገድ በአስገዳጅ ሁኔታ አርፎ ነዳጅ ሊሞላ እንደሆነ አስበው የነበረ እንደሆነ የጄኔቫ ፖሊስ ቃል ኤሪክ ገራንጂን ገልጸዋል ሆኖም የአየር ክልሉን ተቀላቅሎ አውሮፕላኑ በአየር መንገዱ ከማሳረፉ በፊት በጄኔቫ ዓለም አቀፍ አየር መንገድ ካሉ የአየር ትራፊክ ቁጥጥር ሰራተኞች ጋር ወደ ሀገሩ ወደ ኢትዮጵያ መመለስ እንደማይፈልግና በኢትዮጵያም የፖለቲካ ችግር እንዳለበት በመጥቀስ የፖለቲካ ጥገኝነት በጄኔቫ እንዲሰጠው በአየር ላይ እያለ ተደራደረ ይህንን ድርድር በሚያደርግበት ጊዜ አውሮፕላኑ ከግራና ከቀኝ በሁለት ተዋጊ ጀቶች ታጅቦ ነበር በጣሊያን ዩሮ ፋይተር እና በፈረንሳዩ ሚራጅ ፋይተር ጀት ከግራና ከቀኝ ታጅቦ ችግር የሚፈጥር ከሆነ ተመቶ እንዲጣል ትዕዛዝም ተይዞ ነበር ታዲያም ይህንን ሁሉ ጥያቄና ክርክር ካደረገ በኋላ ረዳት አብራሪው አውሮፕላኑን በጄኔቫ አውሮፕላን ማረፊያ አሳረፈው አውሮፕላኑ ምድርን ከረገጠ በኋላ ረዳት አብራሪውና የአውሮፕላኑ ጠላፊ ሆነው ሀይለመድን አበራ ተገኝ በበረራ ቁጥጥር ክፍል መስኮት ለአደጋ ጊዜ መውጫ በተዘጋጀው ገመድ ወደ ታች በመውረድ ወደ ፖሊሶች በመራመድ የአውሮፕላኑ ዋና ጠላፊ እሱ እንደሆነ በመግለጽ እጁን የሰጠ ሲሆን ወዲያውም ወደ ህግ አካል እንዲወሰድ ሲደረግ በአውሮፕላኑ ውስጥ ተሳፍረው የነበሩ ተሳፋሪዎችም አንድ በአንድ በሰላም ከአውሮፕላኑ እንዲወርዱ ተደረገ። ብዙ ጭንቀት ብዙ ሰቀቀም በደቂቃዎች አለፉ በረራው በሰላም ተጠናቆም አውሮፕላኑ እስከሚያርፍ ድረስ አየር መንገዱ ሁለ ወደ ሁለት ለሚጠጉ ሰዓታት ሙሉ በሙሉ የተዘጋ ሲሆን በረራው የየራሳቸውን የአየር ክልል ሲያቋርጥ በነበረበት ወቅት በጣሊያን ዩሮፋይተር ጀት ና በፈረንሳዩ ሚራጅ ፋይተር ጀት ታጅቦ እንደነበር ይፋ ሆነ ይህ ሰው የጠየቀው የጥገኝነት ጥያቄ ከመንደረሰ አትሉም እነሆ አስገራሚውን ነገር ደግሞ ላጋራችም ኢትዮጵያዊው ረዳት የአውሮፕላን አብራሪ ኃይለ አበራ ተገኝ እድሜው በ መጀመሪያ የሚገኝ የበረራውን ዓለም ከአምስት አመታት በፊት የተቀላቀለ የአውሮፕላን አብራሪ ሲሆን የኢትዮጵያ አየር መንገድ ንብረት የሆነውን አውሮፕላን ቃል ኪዳን ከገባለት የስራን ስነ ምግባር በተቃራኒ የተሳፋሪውን ህይወት አደጋ ላይ ጥሎ የግል ጥቅሙን ለማስጠበቅ መሞከር በሚል በኢትዮጵያ መንግስትና ወክለውት በወከለው ድርጅት ፊት ጥፋተኛ ተደርጓል የኢትዮጵያ መንግስት ይህንን ረዳት የበረራ ባለሙያ ተላልፎ ይሰጠኝ ብሎ በአውሮፓኑ አቆጣጠር ሜ 2014 ማለትም አውሮፕላኑ ጠለፋ በተካሄደ በሶስት ወራቶች ውስጥ ለጄኔቫ ያቀረበው ጥያቄ ውድቅ በመሆን በስዊዘርላንድ መንግስት እኔ በራሴ ህግ መሰረት እቀጠዋለሁ እንጂ አስተላልፌ ለኢትዮጵያ አልሰጠውም ማለቱም ቢሰማም በኖቬምበር 2015 ግን የስዊዘርላንድ ህግና መንግስት ከተያዘበት ጊዜ ጀምሮ በስዊዘርላንድ መንግስት የህግ ጥላ ስር የቆየውን አይለመድህንን መድህንን ይህንን የአውሮፕላን ጠለፋ ባካሄደበት ወቅት ምክንያታዊ የማሰብ ባህሪውን አጥቶና ምናልባትም ባጋጠመው ቀደም ብሎ የተፈጠረበት ክስተት ስነ ልቦና ይጫና ላይ ወድቆ እንዳደረገው ፍርድ ቤቱ በአንድ ድምጽ ወስኖለት ለተጨማሪ የአይምሮ ጤና ህክምናና ክትትል ወደ ህክምና ተቋም እንዲያመራ ውሳኔ አስተላልፎበታል በስዊዘርላንድ መንግስት ስር ነፃነ ተብሎ ፍርድ ቤቱ በነፃ ይልቀቀው እንጂ የኢትዮጵያ መንግስት በበኩሉም እንዲረፓን አቆጣጠር በማርች 2015 በኋለው ችሎት አልኪዳንን በማጠፍ ያመነህን ተሳፋሪና የአየር መንገዱን ንብረት ህልውና የሚነካ የወንጀል ድርጊት ፈጽመሃል ሲል ተከሳሹ ባልተገኘበት ወደ 20 ዓመት የሚጠጋ የእስር ጊዜን ፈርዶበታል ይህንን ተከትሎ በርካታ መገናኛ ብዙሃን ዜናውን ከወዲያ ወዲ ሲያነጋግሩ የቆየ ሲሆን የቅርብ ዘመዱ የሆነች አንዲት ሴት ከኢትዮጵያ የኢሳት ቴሌቪዥን ጋር ስርጭት ባደረገችው ቃለ ምልልስ አይለመደን በፖለቲካ ችግር እንጂ ይህንን ያደረገው ለገንዘብ ብሎ አለመሆኑን ትናገራለች። ወንድማችን በቂ ገንዘብ ያለው የደህና ቤተሰብ ልጅ ቢሆንም ኢትዮጵያ ውስጥ ባለው የዘር ጭቆና ሳቢያ ድምፁን ለማሰማት እና ያንን በመቃወም የወጣ ነው ስትል የምትገልጸው የቅርብ ዘመዱ የባህር ዳር የተወለደው እና በትምህርቱም ላቅ ያለ ውጤትን ያስመዘገበ ተማሪ እንደነበር ከአዲስ አበባ ዩኒቨርሲቲ በጥሩ ውጤት የተመረቀ ጎበዝ ተማሪ እንደነበር ትገልጻለች ሆኖም ይህንን አነጋጋሪ ጠለፋ ያደረገው ይህ ግለሰብን በተመለከተ የኢትዮጵያ መንግስት በወቅቱ በሰጠው ጋዜጣዊ መግለጫ ወቅቱ የኢንፎርሜሽን ሚኒስትር የነበሩት አምባሳደር ሬድዋን ሁሴን ረዳት አብራሪው ከኢትዮጵያ አየር መንገድ ጋር አምስት ዓመት ሲሰራ የቆየ ግንኙነት የሲሰራ የቆየ እንዲሁም ምንም አይነት የወንጀል ሪከርድ የሌለበትና ምንም አይነት የተረጋገጠ የአእምሮ የጤና እክል እንዳልነበረበት በመግለጽ ኢትዮጵያ ተላልፎ እንዲሰጣት ለጄኔቫ እንደምትጠይቅ ገልጸው ነበር ሆኖም ስዊዘርላንድ መንግስት የአውሮፕላኑን ረዳት አብራሪ ኃይለመድን አበራ ተገኝን አሳልፌ አልሰጥም ሲል በጉያው እንደያዘው መረጃዎች ተናግረዋል እንግዲህ የኢትዮጵያ አየር መንገድ አንዴ በፖለቲካው አንዴ በሌላውም ሲፈተን ብዙ አመታትን ዘመናትን የተሻገረ እንዲህ አይነት አልፎ አልፎ የሚከሰቱ አስገራሚ ገጠመኞችን በጉያው በታሪኩ ሸክፏል በሌላ ጊዜም ከአየር መንገዱ የተሰሙ እንዲህ አይነት አስገራሚ ነገሮችን ይዤላቸው የሚቀርብ ይሆናል የዛሬውን እዚህ ጋር ቋጨው ቸርንቆይ